ልጅ ነኝና አዳዲስ የህይወት ክስተት ይገጥመኛል። ነገሩን በቀጠለ ቁጥር ያሰለቻል፣ ደግሞም ይደክማል። በውሳኔ ግን ስኬት ወይም ውድቀት ይመዘገባል። በተግዳሮቶች አለመሸነፍ ጽናትን ይጨምራል። ያለመድኩትን ለመልመድ ስጣጣር ደግሞ አምላኬ ይረዳኛል። ስነግረው ይሰማኛል፣ ያኔ በቃሉ ተናግሮኛል። እኔ ከአንተ ጋር ነኝና አትፍራ። ኢሳይያስ 41:10 አምነዋለሁ። ሳዋየውም እንዲህ አልኩት፣ ቀን 1 ብዬ የጀመርኩት፣ 2 ብዬ ያልተውኩት፣ 3 ለማለት ያልደከምኩት፣ ስቀጥል ሲበዛ ያልታከትኩት፣ ሰልችቶኝ ያልተውኩት፣ አስጠላኝ ያላልኩት፣ ብርቱ በሆነው መንፈስ እስከ ስኬት ድረስ በሚደክም ስጋ በሚታክት ልቤ ሳልመለስ መመለስ አስቤ ብርድ ሙቀቱ መንስኤ ሳይሆነኝ ጉንፋን ቁስሉ ጥሎ ሳይበግረኝ በጉብዝና የለዝራ ሳር የማጭደውን አሁን የደከምኩትን አፍርቼ የምበላውን ልቤ ትጽና፣ ጊዜው አንችላ አትበል፣ አጥብቃ ተያዘ በቃኝ አትበል። ቃልህን ትውደድ በጸሎቷ ታውራ፣ በሕይወቷ ትስማ ላንተ ምትለውን ታጣራ። ለይታ ትወቅ ካንተ ጋር ተስማማ፣ ብርታት ጽናቷን ረስታ እንዳትቀማ። አደራ ልቤ ባንተ ትጽና፣ ነገ ትደክማለች ያንኑ ታልፍና። ተስፋውም ይደርሳል ይመጣል ገና፣ ባንተ ትመስረት ልቤ ትጽና። ካለፈው ሁሉ የሚመጣው ይቅና፣ መልካም ይሁን ልፋቴ እንዳይሆን መና። ካለፈው ሁሉ የሚመጣው ይቅና፣ መልካም ይሁን ልፋቴ እንዳይሆን መና።